welcome to today's class, Jumper 2. Today we'll talk about the new topic, Biology Grade 9, Unit 6, Environment. እንደምናላችሁ ተማሪዎች ዛሬ ደግሞ የዘጠነኛ ክፍል ዩኒት 6 ለማየት እንጀምራለን። ኦኬ በዚህ ላይ የምናየው ኢንቫይሮንመንት ነው። ኢንቫይሮንመንት ማለት አካባቢ ነው። ኢንቫይሮንመንት ማለት አካባቢ ስንል ብዙዎቻችን ይመጣልን ምንድነው ብዙዎቻችን ያለ ነው አይደለም። በባዮሎጂ ኢንቫይሮንመንት የሚለው ህይወት ሊኖርበት የሚችለው ማንኛውንም ነገር ኢንቫይሮንመንት እንጠራዋለን። ህይወት የሚኖርበት ነገሮች በሙሉ ስኖን አስ ኢንቫይሮንመንት እንጠራዋለን። ስለዚህ በዚህ ዩኒት ኢንቫይሮንመንት ምንድነው በውስጡ ምን ነገሮችን ይዛል የሚሉት ነገሮች ለማየት እንሞክራለን። ጀስት ብዙ ጊዜ እንደምላችሁ አዳዲስ ልጆች ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ ለጓደኞቻችሁ ሼር በማድረግ ቻናሉን ሊታወቅ የበኩላችሁን አስተዋጽኦ እንድታደርጉ እጠይቃለሁ። መልካም ቆይታ። ወደ ክላስ እስኪ እንሞክር። So main content of the unit በዚህ በዩኒት 6 ላይ የምናያቸው ዋና ቁም ነገሮች ምንድናቸው ስንል አንድ 6 ቁም ነገሮች እናያለን። በተለይ ደግሞ የመጀመሪያዎቹ 5 ቤስት ናቸው። የመጀመሪያዎቹ 4 አምስተኛው ላይ ትሪ ግሮዊንግ ስለሆነ እሱን ብዙ ምናምን እንችላለን። እኔ ግን ፖይንቶችን እንዳስሳቸዋለሁ። ስለዚህ በመጀመሪያ ዋትስ ኢኮሲስተም ምንድነው? ስለዚህ በዚህ ዩኒት ላይ አሁን 6.1 ብለን ስናወራ መጀመሪያ 5 ነገሮች በዩኒት 6 ይሄ ዩኒት ነው አይደለም 1 2 3 4 5 ቁም ነገሮች አሉ ማለት የምናያቸው ኢኮሲስተም የሚለው ምንድነው ምን ላይ እናያለን። ከዛ በመቀጠል ፉድ ሪሌሽንሺፕ የሚለው እናያለን በሁለተኛ ደረጃ። በሶስተኛ ደረጃ በዚህ ዩኒት ላይ የምናየው ሪሳይክሊንግ ኢን ኔቸር በተፈጥሮ ውስጥ ያለው ዑደቶች ምንድናቸው የሚለው እናያለን። ለምሳሌ ሰው ልጅ ያድጋል፣ ህይወት ያለው ነገር ይወለዳል፣ ያድጋል፣ ይሞታል፣ ከዛ ወደ ውስጥ ባሽቀያ መልሶ ሌላ ተክል ደግሞ ይመገበውና ያድጋል። ነገሮች እንዴት ይከናወናሉ የሚለው እናያለን። ከዛ በኦን ዘ ፎርት ፖይንት ዊል ቶክ አባውት ዚ አዳፕቴሽንስ ተላምዶች ምንድናቸው። እያንዳንዱ ኦርጋኒዝም ከሌላ ጋር ሲኖር ከአካባቢ ጋር ሲኖር ምን አይነት አዳፕቴሽን ወይም ምን አይነት ተላምዶ ወይም ደግሞ መለማመድ ያስፈልጋቸዋል የሚለው እናያለን። አት ዘ ፊፍት ትሪ ግሮዊንግ ፕሮጀክት ነው። ይሄ ተክሎች የማሳደግ ፕሮጀክት ወርክ ነው። እስኪ ቲዮሪቲካል ፓርት ካለው እናየዋለን። ከዛ ውጭ ግን በፕሮጀክት ደረጃ የሚሰራ ነው ማለት ነው። ጀስት መልካም ቆይታ። So 6.1 ecosystem. So many different species of living things interact with the physical world of rocks, soils and rivers, and this interaction make up the ecology of the world. ስለዚህ ምንድነው ስንል many different species የተለያዩ ዝርያ ያላቸው ህይወት ያላቸው ነገሮች many different species living things interact with the physical world ማለት የሚዳሰስ የሚጨበጥ ዓለም ማለት ነው። ከነሱ ጋር ኢንተራክት ያደርጋሉ። የሚዳሰስ የሚጨበጥ ዓለም ስንል ለምሳሌ ሮክስ ሊሆን ከአለቶች ጋር ግንኙነት አላቸው። ከአፈር ጋር ይገናኛሉ። ለምሳሌ ተክሎች ሲና አፈር ይመገባሉ። ሰዎች ራሱ ዘወር አፈር ጋር ይገናኛሉ። በምን እጽዋት ምን መጋባቸው እጽዋቶች they are the product of soil ከሶይል ጋር የሚገናኝ ህይወት ስላላቸው and rivers ከወንዞች ጋር እንገናኛለን። የምንጠጣው ውሃ ከወንዞች ተጣርቶ ወይ ከምድር የመጣ ነው። and this interaction make up the ecology። ስለዚህ ይሄ ህይወት ያላቸው ነገሮች ህይወት ከሌላቸው ከፊዚካል ወርልድ ወይ ህይወት ከሌላቸው ነገሮች ጋር ከሚጨበጥ ከሚዳሰስ ነገር ጋር ከኢንቫይሮንመንት ጋር ከአካባቢያቸው ጋር ያላቸው ትስስር ምን ይፈጥራል? ኢኮሎጂ ይፈጥራል ማለት ነው። ኢኮሎጂ ይፈጥራል ነው። so an ecosystem is a life supporting environment። ስለዚህ ኢኮሲስተም ምንድነው ስንል ላይፍ ሰፖርቲንግ ኢንቫይሮንመንት ማለት ነው። ህይወትን ሊያስቀጥል የሚችል ህይወት ሊኖርበት የሚችል ኢንቫይሮንመንት አካባቢ ብለን እንጠራዋለን ኢኮሲስተም ብለን እንጠራዋለን ማለት ነው። ኢኮሎጂ ማለት አንድ ዘርፍ ነው፣ የባዮሎጂ ዘርፍ ነው። ስለ በእንስሳትና በኢንቫይሮንመንት መካከል ኢንተራክሽን የሚያጠና ኢኮሎጂ ብለን እንጠራዋለን ማለት። ስለዚህ ህይወት ያላቸው ነገሮች ከአካባቢዎች ጋር ያላቸውን ትስስር የሚያጠና የባዮሎጂ ዘርፍ ስለሆነ ኢኮሎጂ ብለን እንጠራዋለን። ግንኙነቱም ኢኮሎጂ ብለን እንጠራዋለን ማለት ነው። ኢኮሎጂ ብለን እንጠራዋለን። ስለዚህ ኢኮሲስተምስ ምንድነው ስንል an ecosystem is a life supporting environment ነው። ላይፍን ህይወትን ሊያስቀጥል የሚችል ኢንቫይሮንመንት ማለት ነው። ስለዚህ ኢኮሲስተም it includes ምንድነው በውስጡ ይይዛል ኢኮሲስተም ስንል all the living organisms ማንኛውም ህይወት ያለው ነገር ይካተትበታል ይይዛል ኢኮሲስተም። ሌላው the nutrients which cycle through the system the nutrient ማለት the ወይ ደግሞ ሚነራልስ ማለት ነው ንጥረ ነገሮች ወይ ሚነራሎችን ይዛም አዳት ይዛል and
ሌላ the physical and the chemical environment in which the organism are living ህይወት ያለው ነገር የሚኖርበት አካባቢው ፊዚካል ስንል ጀስት የሚዳሰስ የሚጨበጠውን ነው። ጀስት አለት ሊሆን ይችላል፣ አፈር ሊሆን ይችላል፣ it might be a river ሊሆን ይችላል፣ it might be a soil, it might be a rock, it might be a forest, it might be something like else ሌላ ነገር ሊሆን ይችላል። ማንኛውም የሚዳሰስ የሚጨበጥ ነገር ስኖራስ ፊዚካል እንጠራዋለን። ስለዚህ ይህንን የሚዳሰስ የሚጨበጥ ዛፍ፣ ድንጋይ፣ አለት፣ አፈር፣ ወንዝ whatever ፊዚካል እንጠራዋለን። and also the chemical environment chemical environment ስንል በኢንቫይሮንመንት ያሉት ኬሚካላዊ ይዘቶች it might be magnesium ይችላል፣ it might be calcium, it might be chloride, any element ሊሆን ይችላል፣ any chemical ሊሆን ይችላል። ስለዚህ ኢኮሲስተም ምን ምኖችን ይዛል ስንብል all living organisms ህይወት ያላቸው ማንኛቸው ነገሮች ይዛል። አንድ ሁለተኛ the nutrients which cycle the system በኢኮሲስተም ውስጥ የሚሽከረከሩ ማንኛውም ንጥረ ነገሮች ወይ ማዕድናት ይይዛል። and also it includes the physical and chemical environment in which the organism are living organism የሚኖርበት ፊዚካል እና ኬሚካል ነገሮች ብዙ ያሉት ሁሉ ይይዛል ማለት ነው። the whole world is what an ecosystem ስለዚህ ዓለም በሙሉ ምንድነው the whole world is what ኢኮሲስተም ነው ማለት ኢኮሲስተም ነው ማለት ነው። ስለዚህ ኢኮሲስተም በዚህ መልኩ ዲፋይን እናደርጋለን ማለት ነው። ሰማይ ላይ ተወሰነ ፖይንት እንጨምር። so the other point that we will discuss an ecosystem is ከዛ የቀጠለ ነው a home or habitat of the living organism within it ስለዚህ ኢኮሲስተም ምንድነው ማለት ነው it is home ቤት ነው or it is an habitat it is habitat of the living organism within it በውስጡ የህይወት ያላቸው ነገሮች የሚኖር ቤት ወይም ደግሞ ሃቢታት ነው ማለት ነው። so it is affected by both the biotic component and the abiotic components and the biotic components of the ecosystem ስለዚህ ኢኮሲስተም በምን አፌክት ይደረጋል? በሁለት ነገሮች አፌክት ይደረጋል። ሁለት ፋክተሮች አሉ ኢኮሲስተም አፌክት የሚያደርጉ ቦዝ አንደኛው ኤባዮቲክ ነው። ኤባዮቲክ ሚንስ አፍራሽ ማለት ነው፣ ህይወት አልባ ማለት ነው። ኮምፖነንትስ ኤንድ ዘ ባዮቲክ ኮምፖነንት ኦፍ ዘ ኢኮሲስተም ስለዚህ ኢኮሲስተም ሁለት ፓርቶች ወይም ደግሞ ሁለት ኢንቫይሮንመንት አይ ሚን ሁለት ፋክተሮች አሉት ማለት ነው። አንደኛው ባዮቲክ ፋክተር ነው፣ ሁለተኛው ደግሞ ኤባዮቲክ ፋክተር ነው። ኤባዮቲክ ፋክተር ነን ሊቪንግ ቲንግ ማለት ነው። ባዮቲክ ፋክተር ደግሞ ሊቪንግ ቲንግ ማለት ነው። ኢኮሎጂስ ምንድነው ስንል ኢኮሎጂ ቅድም አንስቼዋለሁ። ኢኮሎጂስ it is a science of a relationship between organisms and their environment ስለዚህ ኢኮሎጂስ ምንድነው ነበር ሳይንስ ነው። ጀስት በዘጠኛ ክፍል ትምህርቶቻችሁ ላይ ብራንች ኦፍ ባዮሎጂ ተምራችሁ ይችላል ኦር አል ሰባተኛ ክፍል ላይ ምን ይችላል ባዮሎጂ ላይ እነ ቦታኒ፣ ታክሶኖሚ፣ ዚኦሎጂ፣ አናቶሚ እንደዚህ ተባሉ ብዙ ዘርፎች አሉት። ከነዛ መካከል አንዱ ኢኮሎጂ ነው። Ecology ደግሞ is a branch of science or it's a branch of biology that study or that deals about the relationship between organisms and what their environment ህይወት ባለው ነገር መካከል ህይወት ባለው ነገርና በሚኖርበት አካባቢ ያለውን ትስስር የሚያጠና ዘርፍ ነው as ecology ብለን እንጠራዋለን። ትስስሩንም ኢኮሎጂ ብለን እንጠራዋለን ማለት ነው። so ecosystem or the animal sorry Zain. So ecology or the animals and the plants that live in an area along with the things that affect them ስለዚህ ኢኮሲስተም ይዛ በተዘዋዋሪ ላይ ደግሞ all the animals ህይወት ያላቸው ማንኛውም ነገር and the plants እጽዋቶችም that live in area በአንድ አካባቢ የሚኖሩት የእንስሳትና የእጽዋትም ድምር ውጤት ኢኮሲስተም ብለን እንጠራዋለን ማለት ነው። so environment are organisms home and it is surroundings habitat place where an animal or a plant lives ይላል። ስለዚህ environment ምንድነው የምንባለው? environment ደግሞ an organisms home organism ስንል ልክ ምን ማለት ነው? ህይወት ያለው ነገር ማለት ነው። ህይወት ያለው ነገር ተክል ሊሆን ይችላል፣ ፕላንት ሊሆን ይችላል፣ it might be an animal ሊሆን ይችላል፣ it might be a bacteria ሊሆን ይችላል፣ anything organism ጋር living thing ነው ማለት ነው። so environment an organism's home and it is surroundings habitat place where an animal or a plant lives ስለዚህ እንስሳ ወይም ደግሞ እጽዋቱ የሚኖርበት አካባቢ ወይም ቤት ምንጠራው ኢንቫይሮንመንት እንጠራዋለን ማለት ነው። ስለዚህ ኢንቫይሮንመንት በሁለት እንከፍለዋለን። ሁለት ፋክተሮች አሉት። ባዮቲክ ፋክተር አለው፣ ኤባዮቲክ ፋክተር አለው። ኤባዮቲክ ፋክተር እንደ ሊቪንግ ቲንግ ነው።
it includes ያንነቱን ኤር ሊሆን ይችላል። ይሄው ከሌላ የተወሰደ አክቹአሊ የተወሰኑት ግን እናንተም ተካተውላችኋል። ሳሊኒቲ ጨዋማነት፣ ሶይል አፈር ራሱ ሊቪንግ ላይ ያለ ቴምፕሬቸር የአካባቢ ሙቀት፣ ላይት ብርሃን፣ ወተር ውሃ፣ ሚነራል ማዕድናት፣ ፒኤች የአካባቢው አሲዳማነት፣ ሂዩሚዲቲ እርጥበት። እነዚህ አሁን አልተካተቱ አክቹአሊ ግን ሀሳቡ ህይወት አልባ የሆኑ ነገር ግን በኢንቫይሮንመንት የሚካተቱ ኤባዮቲክ ፋክተሮች ናቸው ማለት ነው። ሊቪንግ ቲንግሎች ደግሞ ህይወት ያለው ባክቴሪያ ሊሆን ይችላል፣ ኢት ማይት ቢ ፈንጋይ ሊሆን ይችላል፣ ኢት ማይት ቢ ፕላንት፣ ኢት ማይት ቢ ፕሮቲስታን፣ ኢት ማይት ቢ ዋት አላኒማል፣ ኢት ማይት ቢ አርኪያ የባክቴሪያ ዝርያዎች ናቸው። እነዚህ ሊሆኑ ይችላሉ ማለት ይሄ አክቹአሊ ሀሳቡ እንዲገባ ስለተፈለገ የተወሰኑ ተካተዋል መጽሐፋችሁ ላይም ቴክስቶች ላይም። ግን ኢንቫይሮንመንት ሁለት ፋክተሮች አሉት። ምንድነው? ባዮቲክ ፋክተር ሊቪንግ ቲንግ ነው። ኤባዮቲክ ፋክተር ደግሞ ነን ሊቪንግ ቲንግ ነው። ስለዚህ ኢንቫይሮንመንት እነዚህ so abiotic components of environment ነው ያለ ማለት ነው። ቅድም አይተነዋል። abiotic ማለት ህይወት አልባ የሆነ የኢኮሲስተም ወይ ነው የኢንቫይሮንመንት ኮምፖነንትስ ምንድን ናቸው? the abiotic components or factors are the non-living element of an ecosystem። ቅድም እያቻለ the non-living element of the non-living element of an ecosystem is known as abiotic component እንጠራዋለን። The climate and the weather produce several important abiotic factors. ስለዚህ climate እና weather እዚህ ተካተታሉ ማለት ነው። look the climate and the weather climate ማለት የአየር ንብረት ነው። weather ደግሞ የአየር ሁኔታ ነው። climate እና weather ልዩነት አላቸው። በጂኦግራፊ ትምህርታችሁ ታስታውሱ ከሆነ climate ማለት የአየር ንብረት ነው። አመቱ በሙሉ የማይለዋወጥ ደጋ ቆላ ወይ ደጋ ነው የምንከፍላቸው ቦታዎች ናቸው። weather ደግሞ በየቀኑ የአየር ጸባይ ይባላል። በየቀኑ ሊቀያየር ይችላል ማለት ነው። ስለዚህ በአየር መንገዶች አሁን የቴሌቪዥን ላይ የምንሰማቸው የአየር ሁኔታ ዘገባ የሚባሉት ናቸው። እነዛ በየቀኑ የሚለዋወጡ ስለሆኑ ዌዘር እንላቸዋለን። ሶ the climate and the weather produce several important abiotic components። ስለዚህ abiotic ብለን ከምናወራቸው መካከል ምን አሉበት ማለት ነው? ክላይሜት አለበት ጀስት ዘንድ ዌዘር የአየር ንብረትም ክላይሜት የአየር ንብረት ነው። ዌዘር ደግሞ የአየር ሁኔታ አለበት ማለት ነው። ስለዚህ እነዚህ ብዙ የኢኮሲስተም ለውጥ ያመጣሉ ማለት ነው። ሶ they include the amount of sunlight። ስለዚህ ክላይሜት እና ዌዘር ስንወራ ማን ይዛል ማለት ነው? they include the amount of sunlight የፀሐይ ብርሃንን and the amount of rainfall የዝናብ ሁኔታ። each of these factors will affect which living organism can survive there ማለት ነው። እነዚህ በአካባቢ ያለው የብርሃን ሁኔታ የዝናብ ሁኔታ በአካባቢው ምን አይነት ኦርጋኒዝሞች መኖር አለበት የሚለው ዲተርማይን ያደርጋሉ ማለት ነው። ቴምፕሬቸር ኢዝ አን ኢምፖርታንት ኤባዮቲክ ፋክተር። ከዛ ከክላይሜት ዌዘር በተጨማሪ ምን አገኘ ማለት ነው? ቴምፕሬቸርም አንዱ ኤባዮቲክ ፋክተር ነው ማለት ነው። ኤባዮቲክ ፋክተር ነው። So the biotic components or factors the abiotic እንዳትሸወዱ አፍራሽ the abiotic components or factors are the non-living element of an ecosystem. The climate and the weather produce several important abiotic components. They include ጠቅላላ አድርገን ቅድሞቹን በሰማኒ መልኩ ስናያቸው እያንዳንዱ ስንዘረዝር the amount of sunlight ቅድም ክላይሜት እና ዌዘር ብያቸዋለሁ። the amount of sunlight, the amount of rainfall, temperature, the type of soil and rock በአካባቢው ያለው የአፈር አይነትና የአለት አይነት ቴምፕሬቸር ሙቀት ማለት በአካባቢ ያለው ሙቀት ሁኔታ ነው። the drainage of the soil and the drainage of the soil means የአፈሩ በውስጡ ውሃ የመያዝ ወይም የማሳለፍ ብቃት ማለት ነው። the pH and acidity of the environment አካባቢው አሲዳማ ነው ወይስ ቤዛማ ነው የሚለው ነገር እሱም ራሱን ኤባዮቲክ ፋክተር ነው። the level of oxygen dissolved in the water በውሃ ውስጥ ያለው የኦክሲጅን መጠን ውቅያኖስ የሆነ ሐይቅ ኮሬ ትንሽ ዋሌዎች በውስጡ ያለው የማማው የኦክሲጅን ብዛት ራሱ ምንድነው? ኤባዮቲክ ፋክተር ነው። and also the wind ንፋስ እነዚህ ኤባዮቲክ ኮምፖነንት ናቸው። ስለዚህ ኤባዮቲክ ኮምፖነንት ምን ይዛል ማለት ነው? the climate ራሱን ይዛል። weather is a climate የአየር ንብረት ማለት ነው። weather የአየር ሁኔታ የአየር ጸባይ ማለት ነው። እንደዚህ ይዛል። the amount of sunlight በአካባቢ ያለው የብርሃን ሁኔታ and the amount of rainfall በአካባቢ የሚዘንበው የዝናብ መጠን temperature በአካባቢ ያለው ሙቀት the type of soil and rock በአካባቢ ያለው የአፈርና የአለት ሁኔታ the drainage of the soil በአካባቢ ያለው የአፈሩ ውሃ የማሳለፍ ድሬኔጅ ውሃ የማሳለፍ ወይም ይዞ የመቆየት ብቃት ማለት ነው። the pH of the
ኢንቫይሮንመንት አካባቢ ላይ ያለው ወይም አፈሩ ላይ ያለው የአሲዳማነት ፒኤች ማለት ፓወር ኦፍ ሃይድሮጅን ማለት ነው የአሲዳማነት ባህሪ ነው። the levels of oxygen dissolved in the water means በአካባቢ ያለው ውሃማ አካል ላይ ያለው በውስጡ ይዞት ያለው የሟሟ የኦክሲጅን መጠን ማለት ነው። the wind ንፋስ ማለት እነዚህ አባዮቲክ ኮምፖነንቶች ናቸው። አዚያ ሰመሪ እነዚህ ማየት ትችላላችሁ። ከዚህ ተካተቱም አሉ ያልተካተቱም አሉ። ጀስት እንደ ኢኒሻል ግን ኢንቫይሮንመንት አባዮቲክ እና ባዮቲክ ኮምፖነንታቸው በዚህ መልኩ አንደርስታንድ ማለት ትችላላችሁ ማለት ነው። so the other biotic components እነዚህ ደግሞ biotic ቅድም እንዳለ living part ማለት ነው። a biotic component or factors include of an ecosystem as the living organisms within an ecosystem በአንድ አካባቢ ውስጥ ያሉ ህይወት ያላቸው ነገሮች በሙሉ they are known as biotic component ወይም biotic factor እንጠራቸዋለን። the number of predators in the ecosystem እነዚህ ምን ይይዛሉ? the number of predators in the ecosystem በውስጡ ያሉት የአዳኝ አውሬዎች ብዛት ማለት ነው። ለምሳሌ አንድ ጫካ ውስጥ አንበሳ ቢኖር ሚዳቆ ወይም ቀበሮ ቢኖር አንዱ አዳኝ ነው አንዱ ታዳኝ ነው። ስለዚህ ኢኮሲስተም ነው ማለት ነው። the number of predators the amount of food available በአካባቢ ውስጥ ያለው የምግብ አቅርቦት ብዛት ምግብ ስንል አሁን ለምሳሌ እጽዋት ወልድ ከሆኑ በአካባቢ ያለው የሳር አይነት የቅጠል አይነት ጅራፍ የምትወደው ያመጋገብ ስታይል ለምሳሌ በግ ላይ መገብ ይችላል። ስለዚህ እዛ ውስጥ ያለው available food ስንል ለእጽዋት ከሆነ ለሀርቢቨር ለእጽዋት ወልድ ከሆነ ያለው የሳር ሁኔታ ያለው የዛፍ አይነት አፌክት ያደርጋል ማለት ነው። ስጋ በሎች እንደናንበስ ያሉ ከሆነ ደግሞ ምን አይነት ታዳኝ እንስሳት በደንብ አለ ወይ የለ የሚለው ነገር እሱ ሁሉ አብሮም እንዳይከታ ባዮቲክ ኮምፖነንት ይካተታል ማለት ነው። the number of parasites and diseases በአካባቢ ያለው የጥገኞች ብዛት ዲዚዝ የበሽታው ሁኔታ እነዚህ ሁሉ ባዮቲክ ኮምፖነንት አይወ ዲዚዝ የሚመጣው በተዋሲያን ነው አይደለም። ስለዚህ እነዚህ ሁሉ አብረው ባዮቲክ ኮምፖነንት ይወሰዳሉ ማለት ነው። ኮምፒቲሽን ሚንስ በእንስሳት መካከል ያለው ለምግብ ለመጠለያ የሚያደርጉት ፉክክር ነው። ኮምፒቲሽን ማለት ፉክክር ወይም ውድድር ማለት ይሄ ራሱ እንደ ባዮቲክ ኮምፖነንት ይወሰዳሉ ማለት ነው። are the main biotic components that are included based on text book በእናንተ የቴክስት ቡክ ደረጃ እነዚህ እንደ ባዮቲክ ኮምፖነንትስ ይወሰዳሉ ማለት ነው። so let's talk about the habitats maybe habitat ምንል የእንስሳቱ መኖሪያ ማለት ነው። በአንድ አካባቢ ተወሰኑ ሃቢታት ስለሆነስ ሃቢታት ብለን እንጠራዋለን። ሃቢታትስ ሜቢ ኦን ላንድ መሬት ላይ ሊኖሩ ይችላሉ when they are known as terrestrial ስለዚህ ኦርጋኒዝም የሚኖረው መሬት ላይ ከሆነ ሃቢታቱን የሚኖርበት አካባቢ ማለት አካባቢ ነው እንጣል terrestrial ነው። ስለዚህ ላንድ ላይ ነው የሚኖረው ማለት ነው። ሃቢታትስ or they may be in water አንዳንዶች ደግሞ መኖሪያቸው ምን ሊሆን ይችላል ውሃማ አካባቢ ይችላል። they are known as they are called aquatic habitats ብለን እንጠራቸዋለን። aquatic habitats ብለን እንጠራቸዋለን። they said in turn there are two main types of aquatic habitats aquatic habitats ይከፈላሉ በሁለት known as the marine habitat which is the salt water of the seas and oceans and the fresh water habitats of the lakes ponds rivers and streams ምን ማለት ነው? ይሄ ሐሳብ የእንስሳት መኖሪያ በሁለት ዋና ካቴጎሪ ይከፈላል። አንደኛው ተሬስትሪያል ሃቢታት ብለን የምንጠራው ነው። ሁለተኛው ደግሞ አኳቲክ ሃቢታት ብለን የምንጠራው ነው ማለት ነው። ስለዚህ ተሬስትሪያል ሃቢታት ምንለው ምንድነው? ኦርጋኒዝሙ የሚኖረው መሬት ላይ ብቻ ከሆነ መሬት ላይ ቢሆን መኖሪያ ያደረገው መሬት መሰረት ያደረገ መልኩ ብቻ ጉድጓድ ቆፍሮ ሊሆን ይችላል። መሬት ላይ ከላይ ዝም ብሎ ሊንቀሳቀስ ይችላል። እንደነዚህ ሆነ አንዳንዶች መሬት ቆፍሮ ሊኖሩ ይችላሉ። ልክ መኖሪያቸውን መሬት ላይ ካደረጉ ያን ሃቢታት ብለን እንጠራዋለን። አኳቲክ ተሬስትሪያል ሃቢታት ብለን እንጠራዋለን። ወይ ደግሞ ኦርጋኒዝም የሚኖረው ውሃማ አካል ላይ ሊሆን ይችላል። ኦቂያኖስ ሊሆን ይችላል፣ ባህር ሊሆን ይችላል፣ ሌክስ ኩሬዎች ሊሆን ይችላሉ። ከሆነ ደግሞ ሃቢታቱን የሚኖርበት አካባቢ የሚመጣው ውሃውን አኳቲክ ሃቢታት ብለን እንጠራዋለን ነው። ሰው ኢንተርን ይላል ምን ማለት ነው? ይሄን አኳቲክ ሃቢታቱ ደግሞ በስንት ይከፈላል? are divided into two main types of aquatic habitats. the first one is the marine habitat. marine habitat means ይሄ ጨዋማ የውሃ መኖሪያ ማለት ነው። which is the salt water of the seas and oceans ማን ይዛ በውስጡ ጨዋማ የሆኑ የውሃ አካላትን እነዚህም ባህርና ውቅያኖሶችን ይዛል ነው። ሁለተኛው የአኳቲክ ታይፕ ደግሞ አኳቲክ ሃቢታት ታይፕ the fresh water habitat ለምንጠራ ነው which includes the lakes, the ponds, the rivers and the streams እነዚህ ሐይቆችን፣ ኮሬዎችን፣ ሪቨር፣ ወንዝ፣ ስትሪምስ ምንጮች የመሳሰሉት በፍሬሽ ዋተር ሃቢታት ውስጥ የሚካተቱ ናቸው ማለት ነው።
Well, welcome to today's class, Number 2. Today we'll talk about the new topic, Biology Grade 9, Unit 6, Environment. እንደምን አላችሁ ተማሪዎች? ዛሬ ደግሞ የዘጠነኛ ክፍል ዩኒት 6 ለማየት እንጀምራለን። ኦኬ፣ በዚህ ላይ የምናየው ኢንቫይሮንመንት ነው። ኢንቫይሮንመንት ማለት አካባቢ ነው። ኢንቫይሮንመንት ማለት አካባቢ ስንል ብዙዎቻችን ይመጣልን ምንድን ነው ብዙዎች ያለ ነው አይደለም? በባዮሎጂ ኢንቫይሮንመንት የሚለው ህይወት ሊኖርበት የሚችለው ማንኛውንም ነገር ኢንቫይሮንመንት ብለን እንጠራዋለን። ህይወት የሚኖርበት ነገሮች በሙሉ ስኖን አስ ኢንቫይሮንመንት ብለን እንጠራዋለን። ስለዚህ በዚህ ዩኒት ኢንቫይሮንመንት ምንድን ነው፣ በውስጡ ምን ነገሮችን ይይዛል የሚሉትን ነገሮች ለማየት እንሞክራለን። ጀስት ብዙ ጊዜ እንደምላችሁ አዳዲስ ልጆች ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ ለጓደኞቻችሁ ሼር በማድረግ ቻናሉን እንዲታወቅ የበኩላችሁን አስተዋጽኦ እንድታደርጉ እጠይቃለሁ። መልካም ቆይታ። ወደ ክላስ